ናሀሴ 30 2015 ዓ ም የተወደዳችሁ የኖቲያት ሚዲያ ቤተሰቦች እንደምናመሻችሁም ለምሽቱ ከያዝናቸው አንኳር አንኳር መረጃዎቻችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን የሃይማኖት ተቋማት ጉባኤ የጸሎትና የንስሐ መርሃ ግብር አዘጋጅቻለሁ ማለቱም ድምፃዊት ኩኩ ሰብስቤ ለቅድስ ቤተ ክርስቲያን አባቶች ቃል እታዘዛለሁ ማለቷም የስልጤ ዞን ዛሬም ለኦርቶዶክሳውያን የገሃነም ደጅ መሆኑ በጎንደር ከተማ የኮሌራ በሽታ መከሰቱም እናት ፓርቲ ወቅታዊ መግለጫ ማውጣቱም ለዕለቱ ከያዝናቸው መረጃዎቻችን መካከል ናቸው። በቅድሚያም የኢትዮጵያ ሃይማኖት ተቋማት ጉባኤን የተመለከተውን መረጃ እንደሚከተለው እናቀርባለን የሃይማኖት ተቋማት ጉባኤ የጸሎትና የንስሐ መርሃ ግብር አዘጋጅቻለሁ አለም የኢትዮጵያ ሃይማኖት ተቋማት ጉባኤ ቆይታውን ከጳጉሜ 3 እስከ አምስት ድረስ የሚያደርግም ብሔራዊ የጸሎትና የንስሐ መርሃ ግብር አዘጋጅቻለሁ ብሎ የተናገረው ዛሬ ነው ጉባኤ ወንዳለው ከሆነ የሚያጋጩ ጉዳዮችን በመለየትና እልባት በመስጠት ከልዩነት ጋር በሰላም የሚኖር ትውልድ መፍጠር እንዲሁም የጠብና የግጭት ምክንያቶችን መቀነስ ማስቻል ከምርሃ ግብሩ የሚጠበቅ ውጤት ነው ለሶስት ቀናት የተዘጋጀው ብሔራዊ የጸሎትና የንሳ ምርሃ ግብር ጥላቻ የራቀበት የፍቅር ብሩ ተስፋ የሚታይበትን አዲስ ዓመት እንቀበል የሚል መርህ እንደሚኖረውም የተገለጸ ሲሆን ምርሃ ግብሩ ይቅር በመባባል የጋራ አገር መገንባት እንዲያስችል ታስቦ የተዘጋጀ መሆኑንም በጉባኤው ጠቅላይ ጸሐፊ ሊቀት ትጉሃን ቀሲስ ታጋይ ታደለ በኩል ተነግሯል መርሃ ግብሮ የሚከናወነው እንደየቤተ እምነቱ አስተምሮና ስርዓት መሆኑም ተጠቅሷል በመሆኑም ጳጉሜ 3 በእስልምና ጉዳዮች ጠቅላይ ምክር ቤት ስር ባሉትም ሁሉም መስጅዶች የጸሎት ስነ ስርዓት ይደረጋል ጳጉሜ አራት በኢትዮጵያ ሰባተኛ ቀን አድቬንቲስት የጸሎት ስነ ስርዓት የሚደረግ ይሆናል በመጨረሻ ቀንም ጳጉሜ አምስት ደግሞ በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን በኢትዮጵያ ካቶሊካዊት ቤተ ክርስቲያን በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በመካነ ኢየሱስ እንዲሁም በኢትዮጵያ ቃለ ህይወት ቤተ ክርስቲያን የጸሎትና የትምህርት መርሃ ግብር እንደሚኖርም ተጠቁሟል የመርሃ ግብሩ ማጠቃለያ ጳጉሜ አምስት ከሰዓት በኋላ በወዳጅነት አደባባይ የሚከናወን ሲሆን በወቅቱ የሁሉም ቤተ እምነት አባቶች እንዲሁም አማኞችና የመንግስት አመራሮች በተገኙበት እንደሚደረግም ተናግሯል ድምፃዊት ኩኩ ሰብስቤ ለቅድስ ቤተ ክርስቲያን አባቶቼ ቃል ድምፃዊት ኩኩ ሰብስቤ ጳጉሜ 6 ቀን በሸራተን አዲስ ለአዲስ ዓመት ዋዜማ ከናይጄሪያዊ አቅንቃኝ ሬማ ጋር ልታቀርበው የነበረውን የሙዚቃ ድግስ ሰርዛለች ድምፃዊቷ እንዳለችው ከሆነ የሙዚቃ አቅርቦቷን ለመሰረዝ የወደደችው ትናንት ከወጣው የቅዱስ ሲኖዶስ መግለጫ በኋላ ነው ድምፃዊቷ ሐሳቧን የገለጠችበትን የደብዳቤዋን ሙሉ ቃል እንደሚከተለው እናቀርበዋለን እኔ ድምፃዊት ኩኩ ሰብስቤ ጳጉሜ 6 በሸራተን አዲስ ለአዲስ ዓመት ዜማ የሙዚቃ ስራይን ለማቅረብ ተፈራርሜ የተዘጋጀው ቢሆንም ይህን ስራይን በመሰረዜ የሚያስከፍለኝ ዋጋ ቢኖርም ከሁሉም በላይ በቃሏ የምመራላት ቤተ ክርስቲያን ሃይማኖት አባቶቼን ትእዛዝ በመቀበል የማቀርበውን የሙዚቃ ሥራ ሰርዣለውም ለውድ አድናቂዎቼ እንዲሁም የፕሮግራሙ አዘጋጆች ይቅርታ እየጠየቅሁም በሌላ ዝግጅት እንደማስደስታችሁና እንደምንገናኝ ስገልጽላችሁም በታላቅ አክብሮትና ምስጋና ነው ኩኩ ሰብስቤ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስም ትናንት የአዲሱን ዓመት አቀባበል አስመልክቶ ባወጣው መግለጫ መላው ኦርቶዶክሳውያን አዲሱን ዓመት በዛፈንና ዳንኪራ ሳይሆን በቤተ ክርስቲያናቸው በጸሎት በመህላ የቻለም ደግሞ በጾም እግዚአብሔርን በመለመን እንዲቀበሉ ጥሪ ማስተላለፉ አይዘነጋም አክሎም ዘመኑ ከደስታና ከምስራች ይልቅም ሐዘንን የምንሰማበት ዘመን ስለሆነ ምዕመናን የተቸገሩትንና የተራቡትን የተፈናቀሉትንና የተጎዱትን እንዲያስቡም አሳስቧል የስልጤ ዞን ዛሬም ለኦርቶዶክሳዊ ያኔጋን ንምደጅ ሆናለች ከአሁን በፊት በተደረገው የጥፋት ዘመቻ ከአምስት በላይ ቤተ ክርስቲያን በወደሙባት የስልጤ ዞን አሁን ደግሞ የምዕመናን ቤቶች ወደ አመድነት ተቀይረዋል በተለይም ቅበት በተባለች ከተማ ከትላንት ማታ ጀምሮ የኦርቶዶክስ ተዋህዶ እምነት ተከታይ የሆኑ ምእመናን ቤቶች ተለይተው እንዲቃጠሉ ተደርጓል ለምን ቤታችን ይቃጠላል ያሉትንም ሆነ ሌሎች በዝምታን ለማለፍ የመረጡትን ኦርቶዶክሳውያን ደግሞ በዛቻና በማስፈራሪያ እያሸበሯቸው ይገኛል በኦርቶዶክሳውያን ምእመናን ላይ ዛቻና ማስፈራሪያ ይደርስባቸው ከጀምረው ውሎ ያደረ ሲሆን በተለይም ደግሞ በሙስሊም ተማሪዎች ላይ ድግምት ተደርጓል በሚል የተነሳም ትምህርት ቤቶች ሳይቀሩ ሲታወቁ መክረማቸው የቅርብ ጊዜ ትዝታችን ነው እንዲህ ባለው ከዘመን ወደኋላ በቀረ አስተሳሰብ ተተብትበውም ተማሪዎችንና ወላጆችን በማስፈራራት የመማር ማስተማር ሂደቱን እስከ ማስተጓጎልም ደርሰዋል አሁን ደግሞ ከትላንት ነሐሴ 29 ማታ ጀምረውም የኦርቶዶክሳውያንን ቤቶች ብቻ ለይተው አቃጥለዋል የሚሠሩባቸውን የንግድ ሱቆቻቸውንም አቃጥለዋል ዘርፈዋልም ከአጠሎውና ዘርፊያው ሲፈጸም የደረሱት የጸጥታ ኃይሎች ውድመቱን እና ዘርፊያውን ለጊዜው መቀነስ ቢችሉም የጥፋት ኃይሎቹ ግን የድሆችን ቤት ከማቃጠልም አልፈው ቤተ ክርስቲያንን እናቃጥላለን የሚል ትግል ውስጥ ገብተዋል ውስጥ ለውስጥ ቅስቀሳ እያደረጉ ኦርቶዶክሳውያን ምእመናንን ለማጥቃት መደራጀት ይዘዋል በዚህም ምክንያት በርካታ ምእመናን ቤታቸውን ጥለው ልጆቻቸውን አንጠልጥለው ለመሸሽ ተገደዋል ዛሬ አገር እንደሌለው ተሳዳጅ የሆኑት ኦርቶዶክሳውያን በተለያዩ ጊዜያት ለቅበት ከተማ አስተዳደር ለስልጤ ዞን አስተዳደርና ለሚመለከታቸው አካላት ዛቻና ማስፈራሪያ እየደረሰባቸው እንደሆነ በደብዳቤ ገልጸው መፍትሄ እንዲሰጣቸው ሲጠይቁ ቆይተዋል ሆኖም ግን ለአቤቱታቸው ጆሮ ዳባ ልበስ ያለ እንጂ መልስ የሚሰጥ አመራር አላገኙም ከአሁን በፊት በስልጤ ዞን በተለያዩ ዓመታት በርካታ አብያተ ክርስቲያናት መቃጠላቸው ምእመናንም በአሰቃቂ ሁኔታ መገደላቸውና መሰረዳቸው አይዘነጋም በጎንደር ከተማ የኮሌራ በሽታ መከሰቱ ተሰማ የጎንደር ከተማ ጤና መምሪያ ኃላፊ በለጠ ፈንቴ በከተማው ሰሞኑን በተከሰተው የኮሌራ በሽታም ከ69 ሰዎች በላይ መያዛቸውን ገልጸዋል የጤና መምሪያው ኃላፊ ከዚህ ቀደም በምዕራብ ጎንደር ዞን ቋራ ወረዳ ላይ ድንገተኛ ወረርሽኝ መከሰቱን ተከትሎም ከወረዳው ወደ ጎንደር ከተማ በሚመጡ ሰዎች አማካኝነት ወረርሽኙ መዛመቱን ተናግረዋል በከተማዋ የበሽታው ምልክት መታየት የጀምረው ከባለፈው ሐምሌ ወር አጋማሽ ጀምሮ መሆኑን የገለጡት ኃላፊው በቋራ በተከሰተው አጣዳፊ ተቅማጥና ትውክተት እናት ህይወት ማለፉን ጠቅሰዋል የሟች ቤተሰብ አስከሬኑን ወደ ጎንደር ከተማ ይዘው በመጡበትም ወቅት በሽታው መዛመቱንም አስረድተዋል። አሁን በጎንደር ከተማ በተከሰተው ወረርሽኝ እስካሁን የሞተ ሰው የለም ከተያዙት ሰዎች ውስጥ ግን እያገገሙ የሚወጡ ሰዎች ቢኖሩም በመትኩ ተይዘው የሚገቡ መኖራቸውም እየተነገረ ነው በሽታው ከዚህ በላይ እንዳይስፋፋም የመከላከል ስራ እየተሰራ መሆኑን የመምሪያው ኃላፊ ገልጠዋል እናት ፓርቲ የዓለም አቀፍ ማህበረሰቡ እውነታውን እንዲረዳ የማድረግ ስራይን አጠናክሬ ቀጥላለሁ ብሏል መንግስት በአማራ ክልል እያከናወነ የሚገኘውን ጦርነት በአስቸኳይ አቁመው ችግሮችን በውይይት ማዕቀፍ ብቻ እንዲፈቱ በተደጋጋሚ ስትጠይቅ የከረመው እናት ፓርቲ የኢትዮጵያ ህዝብ አቁን እንዲያውቀውና የዓለም አቀፍ እውነታውን እንዲረዳው እየማድረግ ስራይን አጠናክሬ ቀጥላለሁ ብሏል ፓርቲው ይህንን ያለው ዛሬ ባወጣው መግለጫ ነው የመግለጫውን ሙሉ ቃል እንደሚከተለው እናቀርበዋለን በንጹሐን ዜጎች ላይ እየተፈጸመ የሚገኘው ግድያ በአስቸኳይ ይቁም በወቅታዊ ጉዳዮች ላይ ከእናት ፓርቲ የተሰጠ መግለጫ መንግሥት በአማራ ክልል እያከናወነ የሚገኘውን ጦርነት በአስቸኳይ አቁሙ ችግሮች በውይይት ማዕቀፍ ብቻ እንዲፈቱ በተደጋጋሚ ጠይቀናል ንጹሐን ዜጎቻችን በጦርነቱ ሰለባ እንደሚሆኑ ጠቁመን በእልህና ፉክክር የሚመራ ፖለቲካም አገር አፍራሽ እንደሆነም ገልጸናል ሰሚ ቢጠፋም የኢትዮጵያ ህዝብ ሐቁን እንዲያውቀለንና የዓለም አቀፍ ማኅበረሰቡ መውነታውን እንዲረዳለን የማድረግ ሥራችንን ኃላፊነት እንዳለበት አካል አጠናክረን እንቀጥላለን ነሐሴ 29 ቀን 2015 ዓ.ም በሰሜን ሸዋ ዞን ማጀት የከተማ የመንግስት ወታደሮች በወሰዱት እርምጃ 29 ንጹሃን ዜጎች በየመኖሪያ ቤታቸው በአሰቃቂ ሁኔታ መገደላቸውን ለመረዳት ችለናል ከሟቾችም ውስጥ ህፃናት ወጣቶችና አረጋውያን እንዳሉበትም ከመረጃ ምንጮቻችን አረጋግጠናል በተመሳሳይ ነሐሴ 29 ቀን 2015 ዓ.ም ተመረተም በመስራቅ ጎጃም ዞን ቢቡኝ ወረዳ መሶባ ሸሚ አቦ ቀበሌ አዳራሽ ጎጥ ላይ መንግስት በፈጸሙ የድሮን ጥቃት ከ11 በላይ ንጹሃን ዜጎች ተጨፍጭፈዋል። በዚሁ ቀን በምዕራብ ጎጃም ዞን ደጋዳሞት ወረዳ አረፋ መዳን ያለ መቀበሌ ለዩ ስሙ ሐሙስ ገበያ በሚባል ቦታ መንግስት በፈጸሙ የድሮን ጥቃትም ከዘጠኝ በላይ ንጹሐን ዜጎች ተገድለዋል እናት ፓርቲ በንጹሐን ዜጎች ላይ በተከታታይ ጊዜያት እየተወሰደ ያለውን እርምጃ በንጽኑ ያውግዛል ይህ መንግስት በንጹሐን ዜጎች ላይ እየፈጸመ የሚገኘው ሰቅጣጭ እርምጃና ጭፍጨፋ በታሪክም በሕግም ተጠያቂነትን የሚያስከትል ወንጀል እንደመሆኑ በአስቸኳይ መቆም እንዳለበት እናት ፓርቲ ያምናል አጥብቆም እያሳስባል በተደጋጋሚ ጊዜያት ለመግለጽ እንደሞከር ነው የሀገራችን ውስብስብ ፖለቲካዊ ችግሮች የሚፈቱት በጦርነት ሳይሆን በሰከነና በሰለጠነ የሀሳብ ጉርብትናና ውይይት ብቻ መሆኑን ዛሬም አጽንኦት ሰተን እናሳስባለን እናት ፓርቲ አብረውት ከሚሰሩ አራት የትብብር ፓርቲዎች ጋርም በጋራ በመሆን በመግለጫም በተለያዩ ሚዲያዎችም በተደጋጋሚ ገለጸው ሁኔታዎች ከቁጥጥር ውጭ ወጥተው ሀገር ወደ ሆለንተናዊ ቀውስ ከመግባቷ በፊት ወደ አእምሮአችን ተመልሰን ከእብሪትና ማናለብኝነት ተላቀን አስቸኳይ የአገራድን ውይይት እንዲከናወን በር በመክፈት አገራችንን ከከፋው አደጋ እንዲታደግ መንግስትን በድጋሚ እንጠይቃለን እግዚአብሔር ኢትዮጵያንና ህዝቧን እየጠብቅ እናት ፓርቲ ነሐሴ 32015 ዓ ም አዲስ አበባ ኢትዮጵያ የተወደዳችሁ ቤተሰቦቻችን ለዕለቱ ያዘጋጀናቸው አንኳር አንኳር መረጃዎቻችን እነዚህ ነበሩም ዛሬም እንደምንለው ሁላችንም በህብረት እንቁም እይቆየን